የዛሬው የአርብ ቀን ዲስኩራችን የቁርጠኝነት ጥንካሬ የሰለጠኑ ህዝቦች እድገት መሰረት ነው የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ሳቢቁ ኢላ መግፊረቲ ሚን ረቢኩም ወጀነቲ ዐርዱሃ ከዐርዲ ሰማኢ ወልአርዲ ኡዒደት ሊለዚነ አመኑ ቢላሂ ወሩሱሊህ ذلك فضل الله يؤتيه من يشاء والله ذو الفضل العظيم لا لولا علامات جيتا على الله يغباو ترجومم كجيتاچو ودونهچ مهرت وردو عند سماينا مدر ورد وده ونهچو جنت تشقدادم لنزيا بالانا بملكتنياو لامنو تزغاچتالچ يا الله چروتانا لمشاو سو يسطوال አላም የታላቅ ስሮታ ባለቤት ነው ማለት ይሆናል። ጀኛ ከሆነው ከታላቁ አላህ በስተቀር የሚገዙት አምላክ እንደሌለ መሰከራለሁ። ደግሞ ነብያችን መሐመድ አለይሂ ሰላቱ ሰላም የሱ ባሪያና መልእክተኛ በመሆናቸው መመሰከራለሁ። ጌታዬ ሆይ በሳቸው ቤተሰቦቻቸው ባልደረቦቻቸውና ስከለተቂያማ በመልካም ምግባር ለተከተሏቸው መናን ሁሉ ዝነትህ ሰላምና በረከትህ ይውረድ። ከዚህም በመቀጠል የእስልምና ሃይማኖት የላቁ በሆኖቹ አስተምሮቹ የሰው ልጅ ቁርጠኛ ታታሪ በልማት የሚጣጣር እንደሆነ ይገፋፋል። በአንጻሩም ስንፍናን ዝለትንና ማበላሸትን እንድርቅ ያስገነዝባል። ይህም ተግባር የቀደምት መልእክተኞች አጠቃላይ መልእክት እንደነበረ ታላቁ አላህ ትርጉሟ የሚከተለው ቁባናቸው አንቀጽ አረጋግጦት እናገኛለን። ይልቁንም በዚያ በሙሳ ጽሑፎች ውስጥ ባለው ነገር አልተነገረምን? በዚያም የታዘዘውን በፈጸመው በኢብራሂም ጽሑፎች ውስጥ ባለው አልተነገረምን? እርሱ ኃጢአትን የተሸካሚ ነፍስ ሌላይቱን ነፍስ ኃጢአት አይሸከምም። ሰውም ሁሉ የሥራው እንጂ ሌላ የለውም። ሥራውም ሁሉ ወደፊት ይታያል። ከዚያም ሙሉ ምንዳውን ይመነዳዋል። ነብያችን አለይሂ ሰላቱ ወሰላም የቁርጠኝነትን ጥንካሬ ከፍተኛነት እና ታላቅ ደረጃውን እንዲህ በማለት ገልጸውታል። አላህ ቸር ነው፣ ቸርነትንም ይወዳል፣ የላቁ ስነ ምግባራታችንንም ይወዳል፣ እርኩስ ምግባሮችን ደግሞ ይጠላል። ከርሳቸው አላህ ይደድና ዑመር ኢብኑ አልኸጣብ እንዲህ ይላሉ፣ ቁርጠኝነታችሁን ወኔያችሁን ዝቅ አታድርጉ። እኔ ከቁርጠኝነት ማነስ የበለጠ ክብርን ዝቅ የሚያደርግ ነገር አይቻላቅም። አቡ ጠይብ አልሙተነቢ የተሰኘው የግብጽ ቅርታ የግጥም ደራሲ እንዲህ በማለቱ ይደነቃል። ለሙሉነት ችሎታ ያላቸው ከሚያጎሉ የሰፋ ለሰዎች ነውር ምክንያት የሚሆን ነገር አይቻላውቅም። የቁርጠኝነት ጥንካሬ በተለየ መስክ ብቻ የሚወሰን ሳይሆን አንድ ሰው በህይወቱ በሚያደርጋቸው ሁሉ ተግባራት እውን ሊሆን የሚገባ ተግባር ነው። የእስልምና መመሪያዎች የሰው ልጆች ወደ ኢባዳ በፍጥነት እንዲቀዳደሙ ዚህ መስክም እንደዚሁ ተከፍተኛ ጥረት እንዲያደርጉ ያዛል። የነንን ጉዳይ ታላቁ አላህ ትርጉሙ የምትከተለው ሆነቸው አንቀጽ አስፍሮት እናገኛለን። ከጌታችን ወደ ሆነች ምረትና ስፋቱ አንድ ሰማይና ምድር ሆነች ገነት አላህን ለሚፈሩ ተዘጋጀች ስትሆን ተሽቀዳደሙ። ነብያችን አለይሂ ሰላቱ ወሰላም በህይወታቸው ሁሉ ጠንካራ ቁርጠኝነት ነበራቸው። አላህ ሱብሃነ ወተዓላ እንዲህ በማለት አዟቸዋል። ትርጉማቸው በሚከተሉ አንቀጾች፣ አንተ ተከናናቢ ሆይ ሌሊትን ሁሉ ጥቂት ሲቀር ቁም ስገድ፣ ግማሹንም ቁም ወይም ከርሱ ጥቂት ቀንስ ወይም ከርሱ ላይ ጨምር፣ ቁርአንንም በዝግታ ማንበብን አንብብ። እኛ ባንተ ላይ ከባድ ቃላትን ልንጥላ ወይም እንጥላለንና። ነብያችን አለይሂ ሰላቱ ወሰላም ባልደረቦቻቸውና መላ ህዝቦቻቸውም የተለየ ቁርጠኝነት ጥንካሬ እንዲኖራቸው በተለያየ መልኩ ይገፋፉ ነበር። እንዲህም ብለዋል፣ አላህን በምትለምኑ ጊዜ ፍርደውስን ለምኑት። እሱ ከበላዩ የሱ አርሽ ያለና የጀነት ወንዞች የሚመነጭበት የጀነት ማዕከላዊ የላይኛው ክፍል ነው። ቅርሳቸው አላህ ይወደድና ረቢያ ኢብኑ ካብ እንዲህ ይላሉ፣ ብዙውን ጊዜ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አድር ነበር። አንድ ቀን የውዱአና የሚያስፈልጉ ነገሮችን አቀረብኩላቸው።
ያን ግዜም የምትፈልገውን ጠይቀኝ አሉኝ። እኔም በጀነት ከርሰው ጋር መሆን እንፈልጋለሁ አልኳቸው። እሳቸውም ከዚህ ሌላ ነገር በጠየቀኝ አሉ። እኔም ይህንን ብቻ ነው የምፈልገው አልኳቸው። ያን ግዜ እንግዳውስ ስግደትን በማብዛት እገዘኝ አሉኝ። የቁርጠኝነት ጥንካሬ የሚያስፈልገው ሌላ ቁመስክ ደግሞ ትምህርት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፋይዳው የሰው ልጆች የሚሸፍን የሆነ እውቀት ለማንኛውም ሰው እንዲኖረው በተለያየ መልኩ እያዙና እንዲህም በማለት ይመክሩ ነበር። ጠቃሚ እውቀትን እንዲሰጣችሁ አላህን ለምኑት። ከሚጠይቁ ወይንም ደግሞ ከማይጠቅም እውቀት እንዲሰውራችሁ በአላህ ተጠበቁ። ባልደረቦችና ተከታዮቻቸው እውቀትን በማካበት ጠንካራ ቁርጠኝነት ነበራቸው። እነሆ አቡ ሁረይራ የተባሉት ባልደረባ እንዲሄዱ ነበር። ከነቢያችን ሰለላሁ ዐለይሂ ወሰለም እውቀትን ለማግኘት ወንዝ አትክልትም መትከልም ሆነ በገበያ መሸጥ መለወጥ ላያግደኝም ነበር። የአላህ መልክተኛን ቃላት እንዲያስተምሩኝ ይከታተልም ነበር። ያህያ ብን ማይን የተሰኙ አንድ ታላቅ ሊቅ ኢማሙ ሻፍዒ ቁርአንን በሰባት ዓመቴ እንዲሁም ሞጣ የተሰኘውን መጽሐፍ ደግሞ በአስር ዓመቴ በቃሌ እያዝኩኝ ማለታቸውን አውርተዋል። ኢማሙን ነው የተባሉትም ደግሞ በቀን እስከ 12 የትምህርት ቦታዎች ይገኙ እንደነበር ገልጸዋል። አብዱላህ ኢብኑ አባስ የተባሉት ባልደረባ ደግሞ እንዲህ ይሉ ነበር። ከአንድ ሰው ዘንድ የነቢያችን ሐዲስ መኖሩን በሰማው ቀን ላይ እረፍት ባለበት ወቅት ሄድኩኝ። እበሩም መጎናጸፊያን ተንተረሸ ጋደም አልኩኝ። ንፋስም አቧራን በፊቴ ላይ ነሰነሰብኝ። እሱም ተነስቶ ሲወጣ ባየኝ ጊዜ የአላህ መልእክተኛ አጎት ልጅ ሆይ ምን አመጣህ? ብትልክብኝ እኔ አለህበት መጣ አልነበረም አለኝ። ያን ጊዜ እኔ አይደለም እኔ ነኝ ወደ አለህበት መጥቻ ሐዲሱን መጠየቅ ያለብኝ አልኩኝ። የቀደምት ዑለሞች በተለያዩ ዘርፎች እውቀትን በማካበትና ለቀጣዩ ትውልድም በአስፈላጊ መልኩ ለማሸጋገር ያደረጉት ታታሪነት ይህ ነው አይባልም ነበር። በዚህም ስማቸውም በታሪክ ማህደር ብርሃናዊ ፊደሎች አስመዝግበው አልፈዋል። ይህንንም ጉዳይ ታላቁ አላህ ትርጉሟ የምትከተለው ሆነችው አንቀጽ አስፍሮት እናገኛለን። ቆረፋውማ ግብስብስ ሆኖ ይጠፋል፣ ለሰዎች የሚጠቅመውማ በምድር ላይ ይቆያል። እንደዚሁ አላህ ምሳሌዎችን ይገልጻል። ስራን በሚገባ ማከናወን የቁርጠኝነት ጥንካሬን የሚጠይቀው ሌላው መስክ ነው። አላህ ስብሃነሁ ወተዓላ ስራ ከኢባዳ ጋር የተሳሰረ መሆኑን ትርጉሟ የምትከተለችው በሆነችው አንቀጽ አስፍሮት እናገኛለን። ሶላቲቱን በተፈጸመች ጊዜ በምድር ላይ ተበተኑ፣ ከአላህም ችሮታ አፈልጉ፣ አላህንም በብዙ አውሱ፣ ልትድኑ ይከጀላልና። ለስራ ከበርትነት ወይም ክብርትነት ከጥንት ጀምሮ የነቢያት በሙሉ ሰርተው ይተዳደሩ የነበሩ ከመሆኑ የበለጠ ማስረጃ አያስፈልገውም። አባታችን አደም፣ ነቢዩ ኢብራሂምና ነቢዩ ሉጥ ሰርቶ አርሶ አደሮች ነበሩ። ነቢዩ ኖህ ሐናጢ፣ ነቢዩ ኢድሪስ ልብስ ሰፊ፣ ነቢዩ ሳሌህ ነጋዴ፣ እንዲሁም ነቢዩ ዳውድ ብረት ቀጥቃጭ ነበሩ። ታላቁ አላህ ይህንን ጉዳይ ትርጉሟ የምትከተሉ በሆነችው አንቀጽ ጠቁሞታል። ለዳውድም ከኛ የሆነች ችሮታ በእርግጥ ሰጠ ነው አልንም። ተራራዎች ሆይ ከእርሱ ጋር ውዳሴን መላልሱ፣ በራሪዎችንም ገራንለት፣ ብረትንም ለእርሱ አለዘብንለት። ሰፋፊዎቹን ጥሩሮች ስራ፣ በሰራም ጊዜ መጥን፣ መልካምንም ስራ አስሩ፣ እኔ የምትሰሩትን ነገር ሁሉ ተመልካች ነኝና አልነው። ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው ራሱንና ወገኖቹን የሚጠቅምበት መልካም ስራ እንዲኖረው ይገፋፉ ነበር። ከዚህም አንጻር እንዲህ ይላሉ፣ ሁሉም ሙስሊም ምጽዋት መስጠት ይኖርበታል። ሰዎችም የአላህ ነቢይ ሆይ ከሌለውስ ሲሉ ጠየቁ። እሳቸውም በእጁ ስራና ራሱን ይጥቀም ምጽዋትም ይስጥ አሉ። እነሱም ባያገኝስ በማለት እንደገና ጠየቁ። እሳቸውም እገዛ የሚያስፈልገውን ሰው ጉዳይ ያውጣ አሉ። እነሱም ባይቻለውስ በማለት ሌላ ጥያቄ አነሱ። እሳቸውም በመልካም ነገር ይዘዝ፣ ከተንኮልም ይታቀብ፣ ይህ ለሱ ምጽዋቱ ነው አሉ።
በማህበረሰቡ በማገልገል ደካማን በማገዝ የሰዎችን ጉዳይ በማውጣት እና ድሆችን በመርዳት ከፍተኛ ቁርጠኝነት ጥንካሬ የሚጠይቅ ተግባራት ካልሆኑት ተቀዳሚው እንደሆነ ይነገርለታል። አንድ ቀን አንድ ሰውዬ ወደ ነቢያችን አለይሂ ሰላቱ ወሰላም ሄደና እንዲህ ሲል ጠየቀ፣ ያላ መልእክተኛ ሆይ የትኛው ሰው ነው አላህ ዘንድ በጣም ተወዳጁ? የትኛውስ ስራ ነው አላህ በጣም የሚወደው? እሳቸውም ከሰዎች አላህ ዘንድ ተወዳጁ ያ ከነሱ መካከለ ለሰው የሚያበረክተው ጥቅም ከፍተኛ የሆነው ነው። ካላህ ዘንድ ተወዳጁ ስራ ደግሞ በሙስሊም ልብ ደስታ ማስገባት ወይም ደግሞ ከሱ ጭንቀትን ማስወገድ ወይም ለሱ እዳውን መክፈል ወይም ከሱ ራብን ማስወገድ ነው። እኔ የወንድሜን ጉዳይ ለማውጣት ከሱ ጋር መጓዝን በዚህ መስጊድ በመዲና መስጊድ ማለታቸው ነው ለአንድ ወር ያለ ኢባዳ ከመቀመጥ ይበልጥ ወደዋለሁ። ይህንን ቃሌን ተናገርኩኝ። ለእኔና ለእናንተም ከታላቁ አላህ ዘንድ ምህረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ዝነት ሰላምና በረከቱም በመልእክተኛው ቤተሰቦቹና በባልደረቦቻቸው ላይ ይውረድ። ሙስሊም ወንድሞች ሆይ ሁላችንም ልንፎካከርበትና በሱም ጥንካሬና ቁርጠኝነት ሊኖረን የሚገባው እጅግ ታላቅ መስክ ደግሞ የአገር አገልግሎት መስክ ነው። አላህ ስብሓነሁ ወተዓላ ለአገር ጥቅም ባላቸው መልካም ስራዎች እንድንፎካከር እንዲህ በማለት አዞናል። በጎ ስራዎችንም ለመስራት ተሽቀዳድሙ። መመላሻችሁ ጠቅላላ ወደ አላህ ነው። በእርሱም የምትለያዩበት የነበራችሁትን ነገር ይነግራችኋል። የአገር ግንባታና የማህበረሰቡን ኃላፊነት በሚገባ ለመወጣት ጥንካሬ ቁርጠኝነት ይጠይቃል። መስጊዶችን ማደስ፣ ትምህርት ቤቶችን መስራት፣ ሆስፒታሎችን ማዘጋጀት ሰላቂነት ያላቸው መልካም ስራዎች በመሆናቸው ተቻለንን ያለ ጥረት ልናደርግባቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሰባት ነገሮች አንድ ባሪያ ከሞተ በኋላ በመቃብሩም እያለ ምንዳቸው ቀጣይ ይሆናል። እነሱም ትምህርትን ያስተማረ፣ ወንዝን የቀደደ፣ የውሃ ጉድጓድን የማሰ፣ ቴምርን ዛፍ የተከለ፣ መስጊድን የሰራ፣ ቁርአንን ያወረሰ፣ ከሞተ በኋላ ካላህ ዘንድ ምህረት የሚጠይቅለትን ልጅ የተወ ናቸው። ሁላችንንም ያቀፈንን ጸጋውና ትሩፋቱን መላ ነዋሪዎችን የሚያካትተው የሆነውን አገር ለማገልገል መሽቀዳደማችን እጅጉን ደስ የሚል ነው። ይህን ተግባር በሚገባ ለማከናወን መተባበር፣ መተጋገዝ፣ መተዛዘን፣ አንድነትና ጥልቅ ግንዛቤ ያስፈልገናል። ይህንን የጋራ አገራችንን ለማበለጸግ በኃይል በጥረትና በሌሎችም መስኮች ከማንም አናንስም። እኛ የታሪክና የአዛብ ጥልቅ ሀሳብ ባለቤቶች ነንና ስልጣኔ ባለቤት በመሆናችን ይህን ተግባር ለማከናወን ጥረት ከማድረግ ሌላ የሚጠበቅብን ነገር የለም። ቀዳሚነትና የበላይነት እውን ለማድረግ ብዙ ውጣ ውረድ እንዲሁም ራስን ከቅንጦት ማራቅ የሚጠይቅ መሆኑን ጠንቅቀን ማወቅ ይጠበቅብናል። ክብር በመከራ የተከበበ ነገር ነው። ጥቅምና ደግን ነገር በድካምና በጥረት እንጂ የማይገኝ ተግባር መሆኑንም እዚህ ላይ ልንገነዘብ ይገባል። አቡ ተማም የተባለው የግጥም ደራሲ እንዲህ በማለቱ ይደነቃል፣ ታላቋን እረፍት ተመለከትኩኝ። የድካምን ድልድይ በማቋረጥ እንጂ የማትገኝ መሆኗንም አየሁኝ። ጌታችን ሆይ በሱ ቀዳሚነት የበላይነት እድገትና ብልጽግናን የምናገኝበትን ታላቅ ቁርጠኝነትን ስጠን። ሀገራችንንና የሌሎችንም ሀገር ጠብቅልን። አሚን።